ሳምንታዊ ገለጻችን ከሳምንት በፊት የነበረውንም ነገር የሚያጠቃልል ይሆናል። ምናተኩርባቸው አንዋና ጉዳዮች ከዚህ ቀደም በነበረው ሁኔታ አንዱ የፖለቲካ ዲፕሎማሲ ይሆናል። የሀገራችን ወቅታዊ ሁኔታ በተለይ የትግራይ ወቅታዊ ሁኔታ እናነሳለን። የኢትዮ ሱዳን የድንበር ጉዳይ ዜጋ ተኮር ዲፕሎማሲ ያው ተለመደ ርዕስ ነው። ይሄ ያቅም ግንባታ ሚላንድ የመጨረሻ ርዕስ ይኖረናል። በፖለቲካ ዲፕሎማሲ ረገድ ባለፉት ቀናት የተሰሩትን ዋና ዋና ጉዳዮችን ነው የምናቀርበው። እንደምታውቁት በሁለት መንገድ ነው የሚሰራው። አንደኛ ቨርቹዋሊ በስራው ላይ የተሰማሩ ሰዎች ከሌሎች አካላት ጋር በየጊዜው የሚያደርጓቸው ግንኙነቶችን ነው። ሁለተኛው ደግሞ ፊዚካሊ እዛ በመሄድ ወይም እዚህ የሚመጡትን በማግኘት የምናደርገው ይሆናል። በዚህ ረገድ በእነዚህ ባለፉት ሳምንታት ውስጥ የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትራችን በሁለት አገሮች ጉብኝት አድርጓል። አንደኛው ቱርክ ነው፣ ሁለተኛው ሀገር ህንድ ነው። እዚህ ጉብኝት ላይ ከሁለቱም ሀገሮች የውጭ ጉዳይ ሚኒስትሮች ጋር ተገናኝተው ከሁለቱም ሀገሮች ጋር ባይላተራል ግንኙነት ማጠናከር በሚቻልበት ስልት ላይ በሪጅኑ በእኛ ሪጅን ማለት ነው፣ ሪጅኑ ሲባል የአፍሪካ ሪጅን ጎረቤት ሀገር ማለት ነው፣ በዓለም አቀፍ ጉዳዮች ላይ ውይይት አካሄዷል። ከተለያዩ ከሁለቱ ሀገሮች ጋር የተደረጉት ግንኙነቶች የተለያየ ይዘት ቢኖራቸውም በዋናነት ግን በእኛ ሀገር ያለውን ነባራዊ ሁኔታ ለነዚህ ወገኖች የማስረዳት በተለይም በሰሜኑ የሀገራችን ክፍል የዚህ ቀደም ሲል የነበረውን የሕግ ማስከበር እንቅስቃሴ ይዘት በኋላም ደግሞ የመልሶ ግንባታውንና የዚህ የረድኤት እንቅስቃሴ ይዘትን እና ከዚህ ጋር ተያይዞ ያሉትን ጉዳዮች ነበር በስፋት ያስረዷቸው ማለት ነው። ለህንድም ለቱርክም የውጭ ጉዳይ ሚኒስትሮች ባይላተራሊ በተገናኘንበት ወቅት ያው ቱርክ ጋር ያለን ግንኙነት ታሪካዊ ግንኙነት ነው ማለት ይቻላል። ረዥም ጊዜ ያስቆጠረ ግንኙነት ነው። ሁለቱ ሀገሮች በኢንቨስትመንት መስክ ጥሩ ይዘት ያለው ግንኙነት ነው ያላቸው። በኢትዮጵያ ውስጥ የተወሰኑ ሀገሮች በኢንቨስትመንት ቀዳሚ ስፍራ አላቸው። የኢንቨስትመንት ቮሊዩማቸው ጠንክሮ ከሚታዩ ሀገሮች መካከል አንደኛዋ ቱርክ ናት። ህንድም በዚሁ ደረጃ የምትታሰብ ሀገር ናት። በህንድ ካሉት የተለያዩ በኢትዮጵያ ውስጥ ኢንቨስትመንት ውስጥ ከተሰማሩ እና የመሰማራት ፍላጎት ካላቸው ካምፓኒዎች ኃላፊዎችም ጋር እንደዚሁ የቢዝነስ ኮንፈረንስ ነበረን። እዛም ላይ ይበልጥ በኢትዮጵያ ውስጥ ኢንቨስትመንትን ለማጠናከር በተለያዩ መስኮች መጥቶ ለመስራት ያላቸውን ፍላጎት የገለጹበት እና የሁለቱን ሀገሮች የቢዝነስ ግንኙነት ማጠናከር በሚቻልበት ስልት ላይ ሰፊ ውይይት የተካሄደበት ጉብኝት ነበር ማለት ነው። ሌላው በዚሁ ጉብኝት ሂደት ውስጥ በቱርክም አንካራ፣ በቱርክ ዋና ከተማ አንካራ ውስጥ በህንድ ኒው ዴልሂ የኢትዮጵያ ኤምባሲ ጽህፈት ቤት ወይም እንግሊኛ ቻንሰሪ የሚሉት እና የአምባሳደር መኖሪያ ቤቶች በአዲስ መልክ ተገንብቷል። የእነዚህም ህንፃዎች ግንባታ የተጠናቀቀበትና ኦፊሻሊ ህንፃዎቹም የተመረቁበት ሂደት ነው የነበረው። እዛም ላይ በሁለቱም ሀገሮች ለምሳሌ በቱርክ በተካሄደው ምረቃ ላይ የቱርክ የውጭ ጉዳይ ሚኒስትርና የቱርክ ባለስልጣናት፣ የቢዝነስ ኮሚኒቲ ተቋማት፣ በቱርክ የሚገኙ በርካታ ኤምባሲዎች፣ አምባሳደሮች እና ሌሎችም የተጋበዙ እንግዶች ተገኝተው ነበር። ይሄም አንዱ ፐርፎርማንስ ነው የነበረው። በህንድም ተመሳሳይ የአምባሳደር መኖሪያ እና የኤምባሲ ጽህፈት ቤት ምረቃ ነው የነበረው። በእርግጥ የያዝነው ቦታ ሰፊም ቢሆን ቀደም ሲል በህንድ ውስጥ ህንፃው
አልነበረውም ብዙም የኛን ደረጃ የሚመጥን ስላልነበረ ነው። ሶ በአጠቃላይ በሁለቱም ሀገሮች የተደረጉ ግንኙነቶች የሁለቱን ሀገሮች ግንኙነት ወደ ላቀ ደረጃ ለማድረስ የነበራቸው ፋይዳ ከፍተኛ ነው ማለት ይቻላል። በህንድ ከዚህም በላይ ሁለት ስምምነቶች አንዱ ሜሞራንደም ኦፍ አንደርስታንዲንግ ነው። በህንድ ተቋም የምርምር ተቋምና በኢትዮጵያ ዩኒቨርሲቲ መካከል ወሎ ዩኒቨርሲቲ ነው የሜሞራንደም ኦፍ አንደርስታንዲንግ ተፈርመዋል። ሌላው ዲፕሎማቲክ ቪዛ የያዙ ዜጎች ያለምንም ዲፕሎማቲክ ፓስፖርት የያዙ ዜጎች ያለምንም ቪዛ አንዱ ወደ አንዱ እንዲገባም የሚፈቅድ ስምምነት ተፈርመዋል። ሌላው የነበረው አክቲቪቲ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ከቻይና የውጭ ጉዳይ ሚኒስትር ጋር የቴሌፎን ኮንቨርሴሽን ነበረን። በዋናነት በአሁኑ ሰዓት በሀገራችን ያለውን ነባራዊ ሁኔታ ነው ያብራሩላቸው። በተለይ በሰሜኑ የሀገራችን ክፍል ያለውን ወቅታዊ ሁኔታ አንዳንድ ምዕራቡ ዓለም ሚዲያዎች አዛብቶ እንደሚዘግቡ ይሄ ግን በኦንግራውንድ ያለውን ነባራዊ ሁኔታ እንደማይመጥን ነው ያስረዷቸው ማለት ነው። በተረፈ ከቻይና ጋር ያለውን ግንኙነት በከፍተኛ ደረጃ ለማጠናከር በሁለቱ በኩል ያለው ፍላጎት የተገለጸበትና የቻይና ወገን በተለይ በኮቪድ መከላከል እንቅስቃሴ ላይ ትልቅ ድጋፍ ለመስጠት አሁንም ብርቱ ፍላጎት እንዳለው ያየንበት፣ ግንኙነቱን ወደ ላቀ ለማድረስ ፍላጎት እንዳለው ያየንበት በዓለም አቀፍ መድረክ የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት በመሳሰሉት መድረኮች የኢትዮጵያን ጉዳይ፣ የኢትዮጵያን ሉዓላዊነት፣ የኢትዮጵያን ብሔራዊ ጥቅም በሚያስከብር ሁኔታ የቻይና መንግስት አቋም ይዞ እየሄደ ያለበት ሁኔታ ነው ተገነዘብነው። በእነዚሁ ባለፉት ቀናት የፊንላንድ የውጭ ጉዳይ ሚኒስትር የአውሮፓ ተወካይ አውሮፓን ወክለው በሀገራችን ጉብኝት አድርገዋል። በዋናነት እዚህ እየተካሄደ ያለውን ነገር ለማየት ነው የመጡት። በተለይ በምዕራቡ ዓለም እንደ ከንሰርን በየጊዜው የሚነሳውን ከሰብአዊ ድጋፍ አሰጣጥና ከሰብአዊ መብት ጥበቃ ጋር በተለይ በሰሜኑ ሀገራችን ክፍል ያለውን ሁኔታ ለመመልከት የመጡበት ሁኔታ ነው ያለው። ከእሳቸውም ጋር የተደረገው ውይይት ገንቢና ያለውን ሁኔታ በሚገባ ጨብጠው እንዲመለሱ የተደረገበት ሁኔታ ነው የነበረው። በሚኒስትር ዴታ ክቡር አምባሳደር ሬድዋን በኩል ኢትዮጵያ ለሚገኙ የኤሽያ አምባሳደሮች እንደዚሁ በወቅታዊ ሁኔታ ላይ ሰፊ ማብራሪያ ተሰጥቷል። ለአምባሳደሮቹ በየጊዜው መድረክ ከፍተን ይህን የምንሰጥበት ምክንያት ማብራሪያ ነባራዊን ሁኔታ በደንብ ይዘው ለሀገራቸው ሪፖርት እንዲያደርጉና አሁን በተለይ ያለውን ብዥታ ለማጥራት ይጠቅማል በሚል ሂሳብ ነው። የኢትዮጵያ ኤምባሲ በእስራኤል የተከፈተበት 30ኛ ዓመት ክብረ በዓል አስመልክቶ እንደዚሁ ስለ ሁለቱ ሀገሮች ግንኙነት መጠናከር የቨርቹዋል ውይይቶች ነበሩ። እንዲሁም በደቡብ ሱዳን ለሚገኙ ዓለም አቀፋዊና ሎካል ሚዲያዎች ስለ ህዳሴ ግድብ ድርድር፣ ስለ ኢትዮጵያና ሱዳን ወቅታዊ ሁኔታ፣ የድንበር ቴንሽን፣ ትግራይን መልሶ ስለማቋቋምና እርዳታ ይዘቱም እንደሚመስል የሚመለከት ማብራሪያ እንደዚሁ ተሰጥቷቸዋል። የሁለተኛው ርዕስ ይሄ በትግራይ ያለውን ሁኔታ በሚመለከት በአሁኑ ሰዓት ከ75 በላይ የሚሆኑ ዓለም አቀፍ ተቋማት የሰብአዊ ስራ እንዲሰሩ ፍቃድ እንደተሰጣቸው እየተንቀሳቀሱ መሆኑን፣ የሰብአዊ ድጋፍ በትግራይ ውስጥ በ36 የትግራይ ወረዳዎችና 92 የእርዳታ ማከፋፈያ ተቋማት እየተሰጠ መሆኑን። ባይ ዘ ወይ ይሄ በአሁኑ ሰዓት እዛ አካባቢ የሚሰጠው የሰብአዊ ድጋፍ 70% የሚሄደው ከመንግስት ኪስ ሲሆን 30% ነው ዓለም አቀፍ ተቋማት የተባሉት የሚያዋጡት። የኢትዮጵያና የሱዳንን ድንበር ጉዳይ በሚመለከት የካቲት 18 ቀን በነጮቹ አቆጣጠር ማለት እንደ አውሮፓ አቆጣጠር የካቲት 18 ቀን በውጭ ጉዳይ ያወጣነው መግለጫ ታስታውሱታላችሁ።
የዛ መግለጫ ይዘት በዋናነት የሱዳን ወታደራዊ ክንፍ የኢትዮጵያንም ህዝብ የሱዳንንም ህዝብ የሚጠቅም ስራ ላይ የተሰማራ መሆኑን ነው መግለጫው ሲገልጽ የነበረው። የዚህ እርምጃ ተጠቃሚ የሱዳን ህዝብ ሳይሆን የኢትዮጵያ ህዝብ ሳይሆን የሶስተኛ ወገን እንደሆነ በደንብ ነው የተገለጸው። ሱዳን መንግስት ከዚህ አፍራሽ በተለይ ወታደራዊ ክንፉስ ከዚህ አፍራሽ እንቅስቃሴ እንዲቆጠብም ጠንከር ያለ መልእክት የተላለፈበት ስቴትመንት ነው። ብዙዎች እናንተም ሚዲያ ላይ ጥያቄ የሚነሱ ነገሮች አሉ። ምንድነው ሶስተኛ ወገን የሚባለው ብሎ ሱዳን ወገን በሰጠው ምላሽ ይሄን አጥላልቶት ነበር። ሶስተኛ ወገን የምንልበት ትልቁ ምክንያት ከመቶ ዓመት በላይ በሁለቱ ሀገሮች መካከል ያልታየ ነገር ለምን በዚህ ሰዓት ታየ ነው። በተለይ የኛ ወደ ሰሜኑ ሀገራችን ክፍል የህግ የበላይነትን ለማስከበር ፊታችንን ባዞርንበት ሰዓት እንደዚህ አይነት ነገር ውስጥ ለምን ገቡ ነው። የሁለቱን ሀገሮች ግንኙነት ሊያበላሹ የሚችሉ ወገኖች እዚህ ውስጥ ወደ እናንተ ድንበር እንዳይገቡ ተብሎ በተባሉበት ሰዓት ለምን መጡና የኢትዮጵያን ሉዓላዊ መሬት መያዝ ላይ ገቡ የሚል ነው። ሶስተኛ ወገን ፍላጎት ካልሆነ በስተቀር ይሄ በፍጹም የሱዳን ህዝብ ጥቅምን የማይወክል የሱዳን መንግስትንም ጥቅም የማይወክል ለሪጂኑም ለኛም ለሱዳንም በፍጹም የማይሆን መሆኑን ለመግለጽ ነው። እንደዛ መሆኑ አሁንም ኢትዮጵያ ጉዳዩን በሰላማዊ መንገድ የመፍታት አስፈላጊነትን በአጽንኦት የገለጽንበት መግለጫ ነው። የድንበሩ ጉዳይ ቀደም ሲል በተያዘው አግባብ ቀደም ሲል ያዝነው አግባብ አለ። ቀደም ሲል ድንበሩን ችግር የምንፈታበት ብለን ያስቀመጥነው አግባብ አለ። የድንበሩን ጉዳይ አሁንም በዛ አግባብ እንፍታው ነው የኢትዮጵያ አቋም። ይሄንን አቋም ነው ለሱዳን ብቻ ሳይሆን ለሱዳን ወዳጆች፣ ለኛም ወዳጆች፣ ለጋራ ወዳጆቻችንም ጭምር እየገለጽን ያለ ነው። ተጽኖ አሳርፉባቸው ወደ ድርድር ቴብል እንዲመጡ። ወደ ድርድር ጠረጴዛ የሚመጡት ደግሞ ኖቬምበር 6 በነጮቹ አቆጣጠር ከነበሩበት ከኖቬምበር 6 በፊት ወደ ነበሩበት ሁኔታ ከተመለሱ በኋላ ነው የሚል አቋም ነው እያራመድን ያለ ነው። በኢኮኖሚ ዲፕሎማሲ ረገድም እንደዚሁ በዚህ ባለፉት ቀናት ውስጥ የተደረጉ እንቅስቃሴዎች ነበሩ። ወደ 21 የሚሆኑ በቁጥር ማለት ነው የጅቡቲ የቱሪዝም የቱር ኦፕሬተሮች እና ሆቴል ባለቤቶች ከኛ ጋር ሆነው የቢዝነስ መድረክ አካሂደዋል። በኮቪድ-19 የተነሳ በተቀዛቅዞ የነበረውን የዚህ የተዳከመውን የቱሪዝምን ኢንዱስትሪ የዚህ ይሄንን በሪጅኑ እንዲያንሰራራ ጥረት ለማድረግ የታለመ እንቅስቃሴ ነበር ለማለት ነው። ዜጋ ተኮር ዲፕሎማሲን በሚመለከት ከየካቲት 8 እስከ 22 ድረስ 669 ኢትዮጵያን ከጀዳና ሪያድ ተመልሷል። በአቅም ግንባታ ስር በነዚሁ ባለፉት ቀናት ውስጥ በተለያዩ ሀገሮች የተሾሙ አዳዲስ አምባሳደሮቻችንና ዲፕሎማቶቻችን የዲፕሎማቲክ ትሬኒንግ ተሰጥቷቸዋል። ለሁለት ሳምንት የሚቆይ በፎሬን ፖሊሲ ይዘት ላይ፣ በቬና ኮንቬንሽን፣ በፕሮቶኮል ኢቲኬት እና በመሳሰሉት ርዕሶች ላይ ስልጠና ሲያገኙ እና የቆዩበት ሁኔታ ነው ያለው። እዚህ በአንካራ እና በኒው ዴሊ የተከፈቱት ኤምባሲዎቻችንም እና ጽህፈት ቤትና መኖሪያ ቤት ቅድም ያነሳኋቸው ማለት ነው ሀብት ማፍራት በሚልና አቅም መገንባት በሚለው ምዕራፍ ውስጥ ጥሩ ስራ እየተሰራ መሆኑን የሚያሳይ ነው። በዚህ ደረጃ ሀብት ማፍራት ማለት የኢትዮጵያ ሀብት ነው። ይሄ ነገር በሌሎችም አካባቢዎች በስፋት ስራ ይሰራል የሚል ነገር ነው ያለው። በአጠቃላይ እነዚህ ነገሮች ናቸው ለውይይታችን መነሻ ማንሳት የምንፈልገው። የአስታራቂ ሚናን በተመለከተ ምንድን ነው ያለው አቋም በኢትዮጵያ መንግስት በኩል የሚለውን በተመለከተ ሁለት ሀገሮች መሀል ችግር ሲፈጠር ኖርማል ነው፣ ብዙ ሰዎች መሀል እንግባ
الناس تارك مالتها شو تلم مدن سواء نم كسودان غار يتفترون قداي مهل النقبة ميلو بركاتا وغنو چندالو لنورو من دمشلو يعني نانتا متاكو تسلونا دس نگر عدل بنيابا كل يالن اقوام غن قلصنا قلصنا ولتو اگروش محاكل على اسفلاقي قيتشت ويم چگر مفترون أساس باتشو الناس تارك ملوثين وغنوش باتك على النامسة قنال لك الزرناتشون إيه قنبينو تقابينو ما نم يسالتنا أقر إمي أدرقو نقرنو لذي قندمو ياسكمتنا كونديشن اللي هي أوفيسلي ويجي بزو يانا اللي إنيا لدردر زقجونا نولكيزي ليلوش كمالة تاچون بفيت ندرادر يانا نو اللي قلسي هنا أقوام الناس تارك تدرادر وكملوت إيالو كتوا كما بالو بفيت يتبالينا اللي بنيا بكل نغرغن نوفمبر 26 ما نوفمبر 6 ودنبراچوبت هنيتا تملسونا كسات بوالا كدقيقاوش بوالا ودنغر ود تيبل ما يدنجلالن ونيا قوم هي غلص هي دمو تكلنيا قوم نو هي لا يتبالبت مكنيات الله عندنا اسك نوفمبر 6 درس ولتو اغروچ بتلايي غزي تقبلواچو دنبروچ عالو كاسرالتين زيرو هولت جمرو كاسرالتين زيرو هولتن اندوم كولوني ينبرو سووش ياسمرو تن دنبر تقبلن كاسرالتين سبا هولت ونجو تشاكو تاترا هونم السون النقبلن نگرگن اندگنا ريدي ماركت مادرك كاسفل لگا وطا غابا ميلو نگرو سلالو مياتراترو نگرو سلالو السون بهدت النفتا بدردر النفتا ለሁለታችንም በሚሆን ነገር እንፍታው በሚል ሶስት የተለያዩ ኮሚቴዎች ተዋቀረው እነዛ ኮሚቴዎች እስከ ቅርብ ጊዜ ስራ ላይ ነበሩ ለቴክኒክ ኮሚቴ አለ ድንበር ኮሚቴ የሚባል ከፍተኛ ኮሚቴ የሚባሉ ነገሮች እነዛ ኮሚቴዎች ስራውን ባልጨረሱበት ያ ሂደት ባልተጠናቀቀበት ሁኔታ እናንተ አሁን ምን አመጣችሁና ወደዛ ተመለሱ የሚል ነው አስምፕል አዛት እንጂ የሜዲየሽን ፖሲቢሊቲ ሁልጊዜም አለ ነገር ግን እንደሚሉት ነው ኢንስቲቱ ታንጎ ነው የሚሉት ለመጨፈር ሁለት ሰው ነው የሚጠይቃልና በዚከሊ ለታንጎ ሁለት ሰው ነው የሚያስፈልገው እነሱ እሺ ካሉና ይሄንን ኮንዲሽን ካሟሉ ወደ ድርድር ማነደበት ግዳት የለም የሚል ነው የአደራዳሪዎችም የሚዲየሽን ጉዳይ ዛጋ ይታያል ማለት ነው ወል ኢትዮጵያን መግለጫ በማጣጣል ሱዳን መንግስት ያወጣውን መግለጫ አይተነዋል ቅድም እንዳላችሁት መግለጫው ዴፊኒትሊ የኢትዮጵያን መግለጫ ሪጀክት የሚያደርግ ነው አሁንም ተገቢ አይደለም አሁንም ገንቢ አይደለም አሁንም ሰላም የሚሻ አይደለም አሁንም የሰለጠነ አይደለም የሚል አቋም ነው ያለነው በዚህ የተነሳ በሱዳን ያለውን የሰላም አስከባሪ ኃይል መተኑ አይቀሉም ቢሆን በእንቅርት ላይ ጆሮ ደግፍ የሚለው ነው የሚሆነው ነው ይሄ ደግሞ ከኢትዮጵያ ጋር ብቻ ሳይሆን ለሰላም ከቆሙ ኃይሎችም ጋር ሊያጋጭው ይችላል ሊያጋጫቸው ይችላል ብለን ነው የምንለው ስለዚህ ይሄንን በዚህ ደረጃ ነው የምናልፈው ማለት ነው ሳውዲን በተመለከተ የተነሳውና እዛ በርካታ ኢትዮጵያውያን ታስሯል ተብሎ በቁጥር የተነገረው አው ስለሆነም ነው እኮ ለነሱ ምላሽ ለመስጠት በነገራችን ላይ በየሳምንቱ ነው ይሄ ሂደት ቅድማው ሪፖርት ያረኩት 1661 ለተባለው ቁጥር በየሳምንቱ ነው ያወጣናል። ይሄ ደግሞ ኦብቪየስሊ ህዝብ ያየው ነው ምንም አዲስ ነገር አይደለም። ይሄ የሆነባቸው ምክንያቶች አሉ። የሎጂስቲክ ችግር አለ። በፊት ኮቪድ ነበር ሂደቱን ስለ ያረገው። ኮቪድ ብቻ አይደለም ሎጂስቲክም ይጠይቃል። በየመን በኩል የሚገቡትን ቅድም እንደ የመን ጉዳይ እንተነሳ የመን ጉዳይ እኮ የመን መንግስት ያለው የቷ ማጽያን ቢያንገላቷቸው ሌላ ነጋዴ ወዲ ወዲያ ቢላቸው ምንም ነገር እዛ አካባቢ የሚቆጣጠር ኃይል የለም እዛ አካባቢ ኤምባሲ የሚባል ነገርም የሌለበት አካባቢ ነው የግብጽ የማን ነው የሳውዲን እንኳን ያን ኃይል ትረት ማድረግ የተቻለውና እየተሞከረ ያለው እዛ አካባቢ ኤምባሲዎች ስላሉ ነው የመን ግን ምንም ነገር የለም ጭለማ ውስጥ ነው የተደናበረ ነገር ነው
ስለዚህ የየመን ጉዳይ ለየመን ጉዳይ ተጠያቂ መንግስት ሊሆን አይችልም ነው ቢኮዝ አሁን ከየመን በድንበር እንደምንም ብለው ሳውዲ የገቡት ነው ወደዚህ የመለስናቸው ያሉት የየመን ውስጥ ምን አርገህ ነው ከየመን ሰብስበህ የምታመጣቸው ለማንኛውም እዚህ የኢትዮጵያን ዜጎች በማከለኛ ምስራቅ የሚሆን በሌላው ዓለም ሲቃዩ መነሻው እዛ አይደለም ይሄ ሲምብ እንትኑ ነው end product كزي بهجوت نا بدلالوش تتالو ميدو يبرسب كفل مبزاتون زي push factors من راتشونا غروشنا شون دمكنا تاكل من درجة لباتشونا غروشنا زينا زينو يالوتنا but in any case بساودي بكل بيسام من توتوسنا كتر موكرا ايه مالت the whole matuala دلن بهول باند اللي ماتو مشلو بات مونيتا اللم انايا بتلا يسر بيتون يالوت ኤምባሲዎቻችን እየሄዱ እዛ አካባቢ መመዝገብ ሰነድ የማዘጋጀት ሎጂስቲክ የማዘጋጀት ኃላፊነት ተጠበቅባቸዋል ወንድሜ ቀደም እንደዚሁ እንዳልከው በርካታዎቹ ይደውላሉ በጣም ኮምፕሌን ያደርጋሉ እየተቸገሩ ነው የሚሉ አሉ ጀኑን አለ ጀኑን ድምጽ አለ የተቸገረ ድምጽ ማለት ነው ይሄንን ግን በሂደት ውስጥ የሚቃለል ነገር ነው የሚሆነው ባንዴ ግን የማቃለል ያልተቻለበት ሁኔታ ነው ያለው ኤምባሲዎች በር ዘግቷል ወይ ይሄንን አይ ቲንክ ቅድም ኤምባሲዎቻችን የሚሰሩትን ስራ በየጊዜው ይገመገማሉ ወይ ምንድነው ከሚለው ጋር ባያይዘው በወር በመናምን አይደለም ኦልሞስት በሳምንት በዋናው መስራብ ደረጃ ቁጭ ብለን ይሄ ኤምባሲ ምን ሰራ ይሄ ኤምባሲ ምን አልሰራም የሚለው ነገር ባላፊዎች ደረጃ ይገመገማል ተገምግሞ ዝም አይባልም እንደድሮ እንዲህ አድርክ ተብሎ መልእክት ላክለታል እንዲህ አላደረክም ተብሎ ላክለታል ኤምባሲ ይሄን አርጓል ኤምባሲ ይሄን አላረገም የሚል እንግዲህ እንደምታውቁት ኤምባሲዎች የሰዎች ኤምባሲ ውስጥ የሚሰሩ ሰዎች ናቸው መላክ አይደሉ ፍጹም ሊሆኑ አይችሉ እነት ነው እንዳላችሁት አንዱ ኤምባሲ የሚሰራው ሌላው ኤምባሲ በዛ ደረጃ አይሰራም በተለያየ ደረጃ የሚገመት ጥራት ያለው ስራ ነው የሚሰሩት ድክመትም ያለባቸው ነገር ግን እንዳቅጣጫ በየጊዜው ክትትል በየጊዜው ግምገማ በየጊዜው ቅስቀሳ በየጊዜው ማነሳሳት ስራ መኖሩን ነው ማንሳት የሚችለው ነገር ግን እንደዛው እንዳላችሁት ፍጹም አይደለም ኤምባሲዎች ድክመት ያለባቸው ኤምባሲዎች አሉ ኤምባሲዎቻችን እንደየተቋሞቻችን ማለት ተቋሞቻችን ነው የሚያስሉትና ይሄንን በዚህ ደረጃ ግን እንዲሰሩ ነው እዛ የተቀመጡት ዜጋ እንዲያገለግሉ ነው ዜጋ ተኮር ዲፕሎማሲ ሲባል ለዜጋ የሚማገት ለዜጋው የሚቆም እነሱ ጋር ወጥቶ ውሎ የሚያድር አይነት ዲፕሎማት ነው መሆን ያለበት የሚላቅታቸው እሱ ነው በዚህ ደረጃ የሚንቀሳቀሱ አሉ በዚህ ደረጃ ደግሞ ሁሉም ይንቀሳቀሳል ብሎ ማለት ትክክል አይመጣም ነገር ግን ይሄን በሂደት ያሟላን የምንሄድበትን አቅጣጫ ነው የምንከተለው የሚል ነው ስልካነሱ የሚለው በየሳምንቱ ምቸገራለሁ የሚለው ነገር እነዚህ ነገሮች እንበሲ ቀደም ካልኩት በዛ ፍሬምወርክ የሚታይ ነው የሚሆነው ማለት ነው ሌላው የቱርክን ጉብኝትና ይሄ ደግሞ ሌላ አካባቢ የሚፈጥረውን ስሜት ያነሳችሁበት አግባብ አለ እኛ ከውጪ ወገኖች ከሌላ ወገን ጋር የምናደርገው ግንኙነት በሌላው በሶስተኛ ወገን ክሳራ አይደለም ለሁለታችን ጠቀሜታ ነው ግንኙነት የምናደርገው የሚል ሂሳብ ይዘን ነው የምንንቀሳቀሰው ከቱርክ ጋር ግንኙነት የማድረግ ሉዓላዊ መብት አለን ነገር ግን ከቱርክ ጋር የምናደርገው ግንኙነት በሌላ ሶስተኛ አካል ክሳራ ነው ብለን አናምንም ነገር ግን አሊያንስ ካውንተር አሊያንስ ደግሞ የተለመደ ነገር ነው ነገር ግን አሁንም ይሄንን በዛ ደረጃ ነው ማለት የምሻለው እተ ማጆርሹም የአረብ ህብረት ግንኙነት ወንጉብኝት አረብ ህብረት ጋር ወዳጅነት አለን ይሄን ወዳጅነት ማጠናከር እንፈልጋለን ከቱርክም ጋር ግንኙነት አለን ይሄን ግንኙነት ማጠናከር እንፈልጋለን የትም ጋር ወዳጅነት ነው የምንፈልገው ዘላገን ሚሊተሪ ኤግዚቢሽን ላይ ተሳትፎ ስለመኖር አለመኖር እርግጠኛ መረጃ የለኝም የተርኪ ሜዲያሽን እንዴት ታላችሁ አንዴ ተሳሳተ ሚዲያ ላይ ያየሁት ነገር ምናልባት እናንተ ማጋጥማችኋል ኢትዮጵያ ቱርክን አስታርቁኝ ብላ ጠይቃለች የሚለው ስህተት ነው ነበርኩ ቦታው ላይ እንደ አልተጠየቀም ቱርኮች ግን እንደሌላ ወገን ብንገባበትስ የሚል አይነት ነገር
ያነሱበት አግባብ አለ። ነገር ግን በኢትዮጵያ በኩል አስታርቁኝ የሚል ነገር አልነበረም። እንም በአካል ስለነበርኩ ማለት ነው። የአሜሪካ ውጭ ጉዳይ ሚኒስትር አዲሱ የባይደን አድሚኒስትሬሽን ጋር ጥሩ ግንኙነት ለመፍጠር የሁለቱ ሀገሮች ታሪካዊ ግንኙነት ስለሆነ ይህን ግንኙነት ወደ ተሻለ ደረጃ ለማድረስ በበኩላችን እንሰራለን። አቋማችን በዛ ላይ ግልጽ ነው። ዴፊኒትሊ የነበሩ ኮንፊዥኖች ካሉ እነዛን እንዲጠራ እንፈልጋለን። በተለይ የትራምፕ አድሚኒስትሬሽን መጨረሻ አካባቢ የነበረው አይነቱ ዥንብር እንዲቀጥል አንፈልግም። ይሄ ደግሞ እንደማይቀጥልም ተስፋ አለን። አሁን ቅድም እንዳላችሁት ከእርዳታ ጋር የተያዙ ነገሮችንም ከህዳሴ ግድብ ጋር ለማያያዛቸው የምናደንቀው ነው። መያያዝም የለበትም፣ በፊትም ስህተት ነው። ነገር ግን ሌሎች ጉዳዮችም ቢሆኑ በሂደት መፍትሄ እያገኙ የሚሄዱ ናቸው። ባይዘወይ እዚሁ እግረ መንገዴን የአውሮፓ ጋር ያለንን ነገርም ስናነሳ የአውሮፓ ሀገሮች አብዛኞቹ የሚጠይቁት የአክሰስ ጥያቄ ነው። በተለይ የሰሜኑ ሀገራችንን ክፍል በተመለከተ የዚህ ሰብአዊ አድራጎት የሚሰሩ ወይም ሰብአዊ ሪሊፍ ሰፕላይ የሚያቀርቡ ወገኖች እዚ አክሰስ ያርጉልን የሚል ነው። የአክሰስ ኦልሬዲ ተፈቅዷል፣ በስፋት ደግሞ እየሰፋ ይሄዳል። ሴኪሪቲ ያለበት ችግር ያለበት ኤሪያ ብቻ ነው የሚከለከሉት እና ከአክሰስ ጋር በተያያዘ ከሆነ አክሰሱ ኦልሬዲ ምላሽ እያገኘ የሚሄድ ከሞላ ጎደል አሁንም ምላሽ ያገኘበት ሁኔታ ስለሆነ ያለው የአክሰስ ጉዳይ ኢሹ ሆኖ አይቀጥልም፣ ጋሬጣ አይሆንም ለግንኙነታችን። ስለዚህ ከአሜሪካም ጋር ከዚህ ከሰሜኑ ሀገራችን ክፍል በተያያዘ ያለውን ነገር በዚህ ደረጃ እልባት የምንሰጥበት እድሉ ሰፊ ነው ነው። በተረፈ የኢትዮጵያና የአሜሪካ ግንኙነት ሰፊ ነው፣ ታሪካዊ ነው፣ ጥልቀት ያለው ግንኙነት ነው። ይህንን ግንኙነት እኛም እንንከባከበዋለን። አምሹር አሜሪካኖችን በዚህ ደረጃ በተለይ አሁን ያለው አድሚኒስትሬሽንም በዚህ ደረጃ ሊያዩ ይችላል የሚል ግምት ነው ያለን። የህዳሴ ግድብን በተመለከተ ሌላ አሸማጋይ አንፈልግም። ኮንጎ ነው ባለጉዳይ። አንደኛ እኛ በአፍሪካ ማዕቀፍ እንዲፈታ የሚል የቆየ አቋም አለ። የአፍሪካን ሜዲሽን ነው እኛ የምናከብረው። የአፍሪካ ጉዳይ በአፍሪካ ይፈታል በሚል ማዕቀፍ ነው። ስለዚህ በዚህ ደረጃ ነው ማየት የምንችለው። ስለዚህ የአፍሪካን ሜዲሽን አሁን ኮንጎ ሊደርሺፕ እየተሰራ ያለውን ነገር ፖዚቲቭ ልናየዋለን። በዚሁ እንዲቀጥል ነው የምንፈልገው። የኢጋድ ጉዳይ አሁን ተዳክሟል የሚለው ምንም የተለየ አዲስ ነገር የለም። የኢጋድ አባል ሀገሮች መካከል ሁልጊዜም አለመግባባቶች አሉ፣ ግን እዛው የኢጋድ አባል ሀገር ሆነው ማለት ነው። ስለዚህ የተለየ ፌኖመነን የለም። ኢጋድ እንደ ሀገሮቹ ነው ጠንካራ የሚሆነው። በሀገሮቹ በአባል ሀገሮቹ መካከል ያለው ግንኙነት ነው ወሳኝ የሚሆነው የሚል ነገር ነው ያለው። የሱዳንን ወረራ እስከ መቼ እንታገሳለን የሚለው ያው እንትን ነው። እኔ የምነግራችሁ ዲፕሎማቲክ አፕሮቹን ነው። ዲፕሎማቲክ አፕሮች ነው የምነግራችሁ። ዲፕሎማቲክ አፕሮች ለውጤት ዲፕሎማት ማለት ብዙ ኖይዝ አበዛም ነው የሚባለው። ድምፅ ይሄ ኖይዝ ለምሳሌ ዲፕሎማት ምን ይላል? አንዳንድ እንትን አባባሎች አሉ። ዲፕሎማት ኢዝ ሰምበዲ ሁ ቴልስ ዩ ቱ ጎ ቱ ሄል ኤንድ ዩ ጌት ሬዲ ፎር ኢት። ገደል ግቡ ገሃነም ግባ ነው ያለህ፣ ግን ልትዘጋጅ ትችላለህ። ያለህ ግን አባባሉ አይመስልህም። ምን ነው ገነት ግባ ብሎ አይደለም፣ ገደል ግባ ብሎ አይደለም የሚልህ እንትን ነው። ገደል እንድትገባ ነው የነገረህ ነው። ቤዚካሊ ዲፕሎማቲክ እንትን ባይዘ ዲፕሎማቲ ጦርነት እያለም ዲፕሎማሲ ይቀጥላል አለ። ዩ ኖ ዲስ ዲፕሎማሲ የሚቆም ፕሮሰስ አይደለም። ስለዚህ እኛ ቶን በዛ ቶን ነው የምንናገረው። የወታደር ስራ ደግሞ ይለያል። የወታደር ስራ ይለያል። ዲፕሎማት ምንድን ነው የሚለው ዲፕሎማት አሁን ሌላ አባባል ዩ ኮል ዶግ ዶጊ ዶጊ አንቲል ዩ ጌት ሮክ ይላል። ውሻው ልትበላው ስትጮህበት ድንጋይ እስኪያገኝ ድረስ ማይ ዶጊ ዶጊ ቢዩቲፉል ዶጊ እያለ ነው የሚሄደው ነው። ግን ድንጋዩን ካገኘ በኋላ እንትን ነው ነው ዝግጅት የሚያስፈልግ ዝም ብላችሁ እንትን አይደለም ነው ይሄ
ምን ብዬ እንትን ዘናም እንድትሉ ነው ዶጊ ዶጊ ነው የሚላት ናሽ ዶጊ ምናምን ይያለ ድንጋውን ግን ይፈልጋል ነው ድንጋይ ካገኘ ከዛ በኋላ ዶጊ ዶጊ ጦርነትም ደግሞ ሳትዋጋ ነው ማሸነፍ ይላሉ ዲፕሎማቶች ባደረ ሳትዋጋ ጦርነት ማሸነፍ ትችላለህ ብዙ ሰው ስለገደልክ ደም ስለፈሰስካለም እንደዚህ አንድ እሱ ነው ሁለተኛ በዲፕሎማሲ ያለ ምንድነው እኛ ትምህርት አንድ ሰው አንድ ነገር እንዲሰጥ እጁን ጠምዛ ያለ መውሰድ እንዲሰጥ ማመቻቸት ነው ይሰጣል እሱ እንደም ጥሩ ነው መስጠት ብሎ እንዲሰጥ ማድረግ ነውና እንደዚህ አይነት ነገሮች ስላሉ ይሄን አክቹሊ በዚህ ደረጃ ነው ማለት የሚገባን ለማለት ነው የምርጫ ታዛቢዎች በውጭ ጉዳይ በምርጫ ኮሚሽን ነው የሚያልቀው ምናልባት እኔ መረጃ የለኝም ይሄንን የምርጫ ታዛቢ ውጭ ጉዳይ ፋሲሊቴት ነው የሚያደርገው እንጂ የምርጫ ኮሚሽን ነው የሚሆነው እዛ ላይ መረጃ የለኝም ኔክስት ብሪፊንግ ላይ ብንመለስበት